ሰላም ጤና ይስጥልኝ ተወደዳችሁ ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ ወቅታዊ በረጃዎችን ወደ እናንተ ማድረሳችሁ ይሆናል ጠቅላይ ሚኒስትር ዶክተር አብይ አህመድ ከትናንት ጀምሮ ጦሩን በግንባር ሆነው እንደሚመሩት ካስተዋወቁ በኋላ በርካታ ሰዎች ወደ ግንባር ለመሄድ ወስነዋል እነዚህም ፖለቲከኞች ታዋቂ ሰዎች እንዲሁም ግለሰቦች በየቀበሌው ወረዳ እንዘምታለን አዝምቱን መሪያችን ሄዶ ቤታችን አንቀመጥም የሚሉ በስተዋል እነማናቸው ለመዝመት ይወሰኑ ፖለቲከኞችም ሆኑ ታዋቂ ሰዎች የሚለውን መረጃ ወደናንተ ማድረሳችሁናል እስከመጨረሻው ተከታተሉት አዲስ ሆናችሁ Subscribe ማድረጋችሁን እንዳትረሱ እሺ በቀጥታ ወደ መረጃዎቹ አቀናለሁ መግቢያ ላይ እንደተከስኩት ጠቅላይ ሚኒስትር ዶክተር አብይ አህመድ ከተናንት ጀምሮ ጦሩን በግንባር ሆነው እንደሚመሩት ካስተዋወቁ በኋላ በርካታ ሰዎች ወደ ግንባር ለመሄድ ወስነዋል እነዚህም ፖለቲከኞች ታዋቂ ሰዎች እንደዚሁም ግለሰቦች ይገኙበታል በተለይ በአዲስ አበባ በየቀበሌውና ወረዳው እንዘምታለን አዝምቱን መሪያችን ሄዶ ቤታችን አንቀመጥም የሚሉ በስተዋል የጦር ኃይሎች ጠቅላይ ኤታማዦር ጠቅላይ ሚኒስትር ዶክተር አብይ አህመድ ከእንግዲህ እኔ መከላከያን በግንባር ሆኜ ለመምራት ወደ ትግሉ ሜዳ እዘምታለሁ ታሪክ ከሚያደንቃቸው የኢትዮጵያ ልጆች አንዱ ለመሆን የምታስቡ ሁሉ ለሀገራችሁ ስትሉ ዛሬውኑ ተነሱ ግንባር ላይ እንገናኝ ብለው ነበር ይህንን እንግዲህ የጠቅላይ ሚኒስትሩን መልእክት ተከትሎ በርካታ ታዋቂ ሰዎች ፖለቲከኞችና ሌሎችም ግለሰቦች ተከትለዋቸው ለመዝመት ተዘጋጅተዋል እንግዲህ ጠቅላይ ሚኒስትሩ መግለጫ እንዳወጡ ወይም እንዳስተዋወቁ ወደ ግንባር ሄደው ጦሩን ለመምራት እንደተዘጋጁ በርካታ ፖለቲከኞች ታዋቂ ሰዎች እነዚሁም ግለሰቦች ለመሄድ ወስነዋል ከዚህ ውስጥ እንግዲህ ስንመለከት አቶ ክርስቲያን ታደለ አትሌት ኃይሌ ገብረስላሴ አትሌት ፈይሳ ለሌሳ እንደዚሁም አርቲስት የድሮስ ተሾመ አርቲስት መስፍን በቀለ አቶ ነአምን ዘለቀ ብርጋዴር ጀነራል ካሳይ ጨመዳ ሌሎችም እጅግ በጣም ብዙዎች ናቸው እንደዚሁም አርቲስት ደመረ ለገሰ እንግዲህ እነዚህ ሰዎች ታዋቂ ስለሆኑና በቀላሉ ሚዲያን ማግኘት ስለሚችሉ ነው ቀደም እንዳልኩት እኔም በግሌነት ተመለከትኩት እንግዲህ በአሁኑ ሰዓት በአዲስ አበባ ይባለውበት እንግዲህ በርካታ ሰዎች በየቀበሌው በየወረዳው እንግዲህ ተሰልፈው ነው የሚገኙት ምንድነው ብላችሁ ስትጠይቁ ሁሉም ሰው እንግዲህ አዝምቱን ጠቅላይ ሚኒስትሩ ወደ ግንባር ሄዶ እኛ ቤታችን አንቀመጥም የሚል መልስ ነው በአሁኑ ሰዓት እየሰጡ የሚገኙት ማለት ነው እንግዲህ አትሌት ኃይሌ ገብረስላሴ በሰጠው መግለጫ ወይም ማብራሪያ በግንባር መሰለፍን ጨምሮ ለህልውናው ዘመቻው የሚጠብቅብኝን ሁሉ ለማድረግ ዝግጁ ነኝ ብሏል አትሌት ሻለቃ ኃይሌ ገብረስላሴ በግንባር መሰለፍን ጨምሮ ለህልውናው ዘመቻው የሚጠብቅብኝን ሁሉ ለማድረግ ዝግጁ ነኝ ሲል አትሌት ሻለቃ ኃይሌ ገብረስላሴ ተናገረ አትሌት ሻለቃ ኃይሌ ገብረስላሴ ለኢዚያ እንደገለጸው በኢትዮጵያ የተደቀነው አደጋ አፍሪካን የማንበርከክ ዓላማ ጭምር ያነገበ የጃዙር ቀኝ ግዛት ሙከራ ነው ያለው ኢትዮጵያ የጥቁር ህዝቦች የነጻነት ምልክት መሆኗን የገለጸው ኃይሌ ኢትዮጵያን በማንበርከክ የጥቁር ህዝቦች አኩሪ ታሪክ ለመቀማት የተቀናጀ ዘመቻ በኢትዮጵያ ላይ እየተከናወነ እንደሚገኝም ተናግሯል። ከዚህ አኳያ ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ ክብር ወደ ግንባር መዝመታቸውን አገሩን ከሚወድ መሪ የሚጠበቅ ተግባር መሆኑንና አገር ወዳድ ኢትዮጵያውያን ሁሉ የእርሳቸውን ፈለግ እንዲከተሉም ጥሪ አቅርቧል አትሌቱ መላ አፍሪካውያን ትግሉ የሁሉም ጥቁር ህዝቦች መሆኑን በመገንዘብ ከኢትዮጵያ ጎን እንዲቆሙ ጥሪ አቅርቧል አትሌት ኃይሌ ገብረስላሴ ሲቀጥልም በአንድ ወቅት የጎበኛት የጎብኚዎች መናኸሪያ የነበረችውን የሶሪያ አሊፖ ከተማ በምዕራባውያን ጣልቃ ገብነት ምክንያት ወደ ፍርስራሽነት መቀየሯን ጠቅሷል ኢትዮጵያውያን በግንባር ከመዝመት ባሻገር በደጀንነት በንቃት መሳተፍ እንደሚጠበቅባቸው አትሌት ኃይሌ ገብረስላሴ አስገንዝቧል የአትሌት ኃይሌ ገብረስላሴን ውሳኔ ተከትሎ እንግዲህ በርካታ ኢንተርናሽናል ሚዲያዎችም ውሳኔውን እየዘገቡት ይገኛሉ ልክ እንደ ቢቢሲ ኒውስ አፍሪካ ቢቢሲ ኒውስ አፍሪካን እንግዲህ ኢትዮጵያን ኦሎምፒክ ሌጀንድ ኃይሌ ገብረስላሴ ሀዝ አናውንስድ ፕላን ቱ ጎ ቱ ዘ ባትል ፍሮንት ነው ያለው የኦሎምፒክ ጀግናው የሆነው ኃይሌ ገብረስላሴ ወደ ግንባር በመሄድ ለመዝመት መወሰኑን በሚል እንግዲህ በርካታ ሚዲያዎች ዜና እየሰሩ ይገኛሉ እንግዲህ ቅድም እንዳልኩት እንግዲህ በርካታ ሰዎች ናቸው ብርጋዴር ጀነራል ካሳይ ጨመዳም ጠቅላይ ሚኒስትሩ ወደ ግንባር አቅንተው
እኔ ቤት የምቀመጥበት አንድ ምክንያት የለም ያለኝን የውትድርና ጥበብ ተጠቅሜ ጠላትን ድል ለማድረግ ዝግጁ ነኝ ብለዋል። በርካቶች እንግዲህ አስተያየት እየሰጡ ይገኛሉ። በአጠቃላይ እንግዲህ በአሁኑ ሰዓት በአዲስ አበባ ያለው ሁኔታ ምን ይመስላል የሚለውን ስንመለከት እንግዲህ በርካታ ሰዎች ወደ ለመዝመት ዝግጁ መሆናቸው ነው በየቀበሌው በየወረዳው እየተናገሩ ያሉት። ከመናገርም ባለፈ እንግዲህ በየወረዳው በየቀበሌው በጣም ትልልቅ የሆኑ ሰልፎች ይገኛሉ። እነዚህ ሰዎች እንግዲህ እየጠየቁ ያሉት ጠቅላይ ሚኒስትሩ ዘምተው እኛ ቤት ምንቀመጥበት ምንም አይነት ነገር የለም፣ ስለዚህ አዝምቱን የሚሉ በርካታ ወጣቶች እንደዚሁም የድሮ የሚሊተሪ ስልጣና የወሰዱ የመሳሰሉት እንግዲህ ቀበሌና ወረዳ እየሄዱ በአሁን ሰዓት በመጠየቅ ላይ ይገኛሉ። ወደ ግንባር ለመዝመት ሁሉም ሰው ማለት እንግዲህ ይቻላል ጠቅላይ ሚኒስትሩ ይህን ውሳኔ ካስተላለፉ በኋላ ለመዝመት ወስኗል። በርካቶች በአጠቃላይ እንግዲህ ያለው በሀገራችን ሁኔታ ይሄ ነው። እንደዚሁም እንግዲህ በርካቶች የምናውቃቸው እማማ ፊሽካ በመባል ይታወቃሉ። ሁላችሁም ታውቋቸዋላችሁ ብዬ ተስፋ አድርጋለሁ። የራሳቸው የሆነ ምግብ ቤት አላቸው። እዛ ምግብ ቤት ውስጥም የዶክተር አብይ የሚል የምግብ አይነት አለ። ዶክተር አብይንም በግል በጣም ይወዷቸዋል። ዶክተር አብይም ባለፈው ጊዜያት ሄደው እንግዲህ እሳቸውን አግኝተዋቸው ነበረ። እሳቸውን በትናንትና ሁለት እንግዲህ እንዳስታወቁት መሬ ዘምቶ እኔ እዚህ ቁጭ ብዬ ምግብ አልሸጥም፣ ወደ ግንባር ዘምታለሁ፣ ሁሉም ሰው ወደ ግንባር መዝመት አለበት ብለዋል። መልእክትም አስተላልፈዋል። መልእክቱን አዳምጡት። እማማ ቤዛ ገብረ ስላሴ በርካቶች እማማ ፊሽካ በሚል የቀጠለ ስማቸው ነው የሚያውቋቸው። በአነስተኛ ምግብ ቤት ህይወታቸውን ይመራሉ። ከዕለታት በአንዱ ቀንም ጠቅላይ ሚኒስትር አብይ አህመድ በእማማ ፊሽካ ምግብ ቤት ተገኝተው ማዕዳቸውን ቀምሰውላቸዋል። የሽብር ቡድኑ ህወሓትም ሆነ እንደ ፈረስ የሚጋልቡት የውጭ ኃይሎች በኢትዮጵያ ላይ የሚፈጽሙትን ጥቃት ለመቀልበስ ጠቅላይ ሚኒስትር አብይ አህመድ መከላከያን በግንባር ሆነው ለመምራት ወደ ትግሉ ሜዳ ማቅናታቸውን ተከትሎ እኚህ እናት መሬ ዘምቶ እኔ አልቀረም ሲሉ ወደ ግንባር ዘምተው ደጀን ለመሆን ድፏቸውን ደፍተው ልብሳቸውን ሸክፈው ተነስተዋል። ስለ ኢትዮጵያ አንገቴን እሰጣለሁ ካለ መሪያችን ቀድመን አንገታችንን እንሰጣለን ብለዋል። እችን ዙሪያ ገባውን የተነሱብንን ጠላቶች ለማጥፋት መነሳሳት እንዳለብን ስለተገነዘብ እኔም እንዲህ አድርጎ እዚች ላይ መጥቶ እኔን እማማ በርቱ ያለኝ ልጄ እየዘመተ ዶክተር አብይ እኔ ደግሞ ከሱ ስር ሄጄ ስር ስሩ እያልኩኝ ምግቡን እንዳበስልለት ወኔ ተነሳ። ስለዚህም ነው አሁን ለመዝመት የተነሳሁት። ድል አድርጉ እግዚአብሔር ድምፁን የኢትዮጵያ አምላክ ድምፁን ስለሚሰማ የኢትዮጵያ ሕፃናት እንባ ስለሚሰማው የኢትዮጵያ እናቶች ድምፅ ስለሚሰማ ፈጣሪ እኛ ከሱ በላይ አንገቴም ብሏል። እኛ አንገታችንን እንሰጥለታለን። እማማ ቤዛ ወይም እማማ ፊሽካ የሐሰት ወሬን ከማዳመቅ ሰራዊቱን በተግባር ግንባር ድረስ ሂዶ ማገዝ ይበጃል ብለዋል። የሐሰት ወሬ እያባዙ የሚደነፉትን እነ ቢቢሲ እነ ሲኤንኤንን የእነሱን ቱቦ ለመዝጋት መጣር አለብን እንጂ የእነሱን ወሬ ማዳነቅና ማስፋፋት የለብንም። አሁን ወጣቱ መነሳት አለበት። ይሄ በፌስቡክ አከሌ ይሄና ላከሌ ይሄና ለሚለውን ዝግት አድርጎ ተነስቶ ወደ ግንባር ግንባር መሄድ ማችን ደግሞ በስንቆ ጉርስ እያረገ ጦሩ ደሙን አፍስሶ አጥንቱን ከስክሶ ለሚያኖረን ደጀን መሆን አለብን ነው የምለው። የማማ ፊሽካ ታናሽ እህት የሆኑት ፋናዬ ገብረ ስላሴ የእህታቸው ለዘመቻ መነሳት እንዳስደሰታቸው ገልጸው ሁሉም ነገር ከኢትዮጵያ በታች ነውና እንደ መሪያችን ልንዘምት ይገባል ሲሉ አብራርተዋል። አዎ በጣም ደስ አለኝ። ለምን ደስ አይለኝም? እኔ ልጆቼም እኔም ቤተሰቤም በተስፋና በእንትን የሚኖረው አገር ሰላም ስትሆን። አገር ሰላም ካልሆነች ከዚች ህዝብ መነቃነቅ አይቻልም። እኔ በሶማሌ ጊዜ ስንቅ አቀብያለሁ። ስንቅ ሶማሌ ሲዋጋ ሀረር ነበርኩ የምኖረው። ስለ አገር ስለ እውነት ነው የምለው። ወኔ ይኑረን። የዛን ጊዜ የሶማሌ ጊዜ ምንም እረፍት የለንም። የምናድረው ምሽግ ውስጥ ነው፣ የምንውለው ምሽግ ውስጥ ነው። ባካችሁ ወጣቶች ራሳችሁን አዳምጡ፣ ራሳችሁን እንትን በሉ። በአገር ቀልድ የለም። አገር አንዴ ከፈረሰች የሚመልሳት የለም። አይተናል ሊቢያን፣ አይተናል ሌሎቹንም አገር
ተንከራተው ነው የሚኖሩት። እኛ ግን እቺን ያማረች ኢትዮጵያ ሁላችን እጅ ለእጅ ተያይዘን ፈንጂን ደሚበክን የነሱን እንትን ማባከን አለብን። ማማ ፊሽካ ወልዶ መሳም ነግዶ ማትረፍ አርጅቶ መጥቶር የሚያምረው ኢትዮጵያ ስትኖር ነውና በሞራል በጉልበትም ሆነ በገንዘብ ኢትዮጵያ እንድታሸንፍ አሻራ ማሰረፊያው ጊዜ አሁን ነው ብለዋል።